سلام تاني استلي كبرات مع كبران دي سنة بتاعتشو في سكولار شو opportunity يمن نجلس بها بروغرامات شو جمعال زاير بروغرامات شو ودا عقارة إيطالي يوسرنال يه ميلان ميكايا يه بوليتيكنيك ميلان يونيفرسيتي شي سمنت من تترساسو ستي تقوى قوامونا ودلاي لغو لاتشو سكولار شو بها وطاسيون وبرنج يهونو يه اكاديميك اتشيفمنت تاچون مسارات بها مادرقنو مالتنو عبرنت تاچون ላይክ ማሽሩ ማለት ትግልጹን ዘስም ጠይቃችሁ ከተላቀቁት ጋር ነው ካረንትሊ እጅግ በጣም ብዙ ኤጀንቶች የላኩበት የሚገኘው የአገረ ሚላን የአገረ ኢትሪ ስኮላርሺፕ አሁን ለእናንተ በራሳችሁ እንድትሞክሩበት ወጣ ነው ማለት ነው ስለዚህ በራሳችሁ ያለ ምንም ኤጀንት ገዛ ወይ ደግሞ ያለ ምንም ፔመንት በራሳችሁ እምትሞክሩ ነው ማለት ነው ላይክ ፔመንት ስላችሁ ለኤጀንት የሚከፈል ምንም አይነት ፔመንት የለም ስለዚህ ነገሮችን በራሳችሁ ጨርሳላችሁ ማለት ነው ፎር ዛት ማተር ለኤጀንት ከመከፈልም በተጨማሪ እዛም ስትሄዱ ነገሮችን ሰርቫይቭ እንድታረጉ በራሳችሁ የሚረዳ ነው ማለት ነው ስለዚህ የዛሬው ትኩረታችን እዛ ላይ ያተኩራል ማለት ነው ፕሮግራሞቹ ምንድናቸው ምንድነው የሚጠበቅብን የሚለው ከዚህ እንደምትከተለው እና ያለ ማለት ነው አብዛኞቹ የሚላን ዩኒቨርሲቲዎች የአፕሊኬሽን የሚጠይቁ ሲሆን ነገር ግን ይሄንን የፖሊቴክኒኮ ዩኒቨርሲቲ ፕሮግራም ስንመለከት ዲዛይኒንግ እና ኢንጂነሪንግ ላይ አርክቴክቸር ሌቭል ላይ የሚያተኩር ነው ማለት ነው ይሄን ፓስት ማስተርስ ፕሮግራም ላይ ነው ስለዚህ ፋይንድ የምታርጉት ሃይ ሌቭል ትሬኒንግ ኮርስም አለ ሰው መማር የምትፈልጉ በሙሉ ተመለከቱ ስንጋብዛችሁ ፕሮግራም እና ሌሎች ዩኒቨርሲቲዎችን ከዚህ እንደሚከተለው እና አቀርባለሁ ማለት ነው ሶ ሪኳየርመንት ኦፍ ባችለር ዲግሪ የሚላለ ሌቭል ኦፍ ማስተርስ ዲግሪ አለ ስለዚህ የሜዲቴክ ስኩል አለ ማለት ኳሊፋይ የሆናችሁ ለባችለር ኦር ደግሞ ባችለር ኦፍ ሳይንስ መማር ለምትፈልጉ በሙሉ አለ አብዛኛውን ጊዜ ትኩረታችንን ለባችለር ዲግሪ ተማሪዎች አድርገናል የሚሆነበት ምክንያት በተደጋጋሚ እንደገለጽነው ክረንትሊ ኢትዮጵያ ላይ ያለው ሁኔታ አሳሳቢ ስለሆነ አብዛኛው ዩኒቨርሲቲ ተማሪዎች ወላጆች ልጆቻችን ወደ ዩኒቨርሲቲ ያላኩ አይደለም ባለው የኮንፍሊክት ምክንያት ሶ እናንተ ላይ ትኩረት ሰተን እየሰራን ያለ ነው እናንተን ያግዛል ብለን ከማሰብ አንጻር ነው ትኩረታችሁን ሰጣችሁ ተከታተሉን ዘንድ በድጋሚ ጠየቅም ማለት ነው ኢኩቫለንት ቢኤስሲ እና ኤሪያውን የኢኩቫለንት ኤምኤስሲ የምትማሩበትን ኦፖርቹኒቲ ያመቻቸላችሁ የፖሊቴክኒኮ ሚላን ዩኒቨርሲቲ ከዚህ እንደሚከተለው የባችለር ዲግሪ ዘጋይቷል ማለት ነው አካዳሚኩን በ2023-24 ላይ ነው ስለዚህ የኢኖቬሽን የሆነው የሚላን ዩኒቨርሲቲ እዚህ ጋራ ላሙችን እንቀይራለን ምክንያቱም የተጻፈው በጣሊያንኛ ስለሆነ ወደ እንግሊዘኛ እንቀይረዋለን ማለት ነው why because እኛ እንግሊዘኛ ቋንቋ ተናጋሪ አገራት ከሚባሉት ያ ምንም እንኳን ኔቲቭ ላንጉጅ ስፒከር ባንሆንም አብዛኛው ሰው እንግሊዘኛ ቋንቋን ስለሚጠቀም ነው እንደዛ ምናደርገው እንዴ እንደምትመለከቱት ያወጣው ኮንታክት ፐርሰናል አለ ዲዩም ደግሞ ያወጣላችሁ ዝርዝር ነገሮች አሉ ሶ እሱን ኢንፎርሜሽኑን የምታገኙበትን ኦፖርቹኒቲ እዚህ ጋር አመቻችቷል ማለት ነው ሶስ አፕሊኬሽን ዴት ነው የምታደርጉት የሚለውን ስንመለከት አፕላይ ማድረግ የምትፈልጉ በሙሉ ዋን ፐር ሴሚስተር ነው ማለት ነው ሁለት ሴሚስተር አለው ሳይንስ ፕሮግራም ፐር ሴሚስተር የእያንዳንዳችሁ ተማሪዎች የስፔሲፊክ ኬንትሪ አለ ስፔሲፊክ ኬንትሪው የኩሙሌቲቭ ጂፒኤያቸውን ሚኒመም ኩሙሌቲቭ ሪኳየርመንት ጂፒኤ አላችሁ እሱን የሚያሟላ ሰው ነው አክቹሊ ጆይን ማድረግ የሚችለው የሚለው ተዋል ሶ ሬጅስተር ኦንላይን ታረጋላችሁ የመጀመሪያው ሬጅስተር ኦንላይን ነው የምታረጉት ሬጅስተር ኦንላይን ስታደርጉ እንዴት ነው ሬጅስተር የምታረጉት የሚለው እኔ ዲስክሪፕሽን ቦክስ ላይ የማስቀምጥላችሁ የሬጅስትሬሽን ኦንላይን ሊንክ አለ እሷን ተከትላችሁ ኮድ ሰጥታላችሁ ክሬት አካውንት ታረጋላችሁ ኦብቴን የሚደረገው ክሬት አካውንት ስታረጉ ፐርሰናል ኮድ እና ፓስወርድ ይሰጣችኋል ዳት ሚንስ የአፕሊኬሽን ፎርሙን የምታገኙበት እንት ነው ማለት ነው ሬጅስትሬሽን ጋይድ አለ ሬጅስትሬሽን ጋይዱ አፕሊኬሽን ፎርሙን ሃፍ ዩ ፊል ፎርም የሚለው ነው የምታዩ ማለት ነው ሶ ኦንላይን ሰርቪስ ማግኘት የምትፈልጉም እንደዛው ነው አፕሊኬሽን ከሞላችሁ በኋላ ተማሪዎች ስትረንት ደ ዩኒቨርሲቲ ኳሊፊኬሽን ኦብቴን የሚያለ ባችለር ዲግሪ እንዲሁም ማስተርስ ዲግሪ ነው ሚኒመም የሆነ ኩሙሌቲቭ ጂፒኤ ይጠይቃቸዋል እሱ እንደ ዲፓርትመንቱ የሚለይ ሲሆን ነገር ግን ያው ኤክሰለንት ስቱደንት ነው ብዙ ጊዜ ሴሌክት የሚደረገው ማለት ነው ሶ እንግሊሽ በእንግሊዝኛ ወይም በጣሊያኛ ቋንቋ የሚሰጠው ይህ
ዩኒቨርሲቲ የትምህርት መማር ማስተማር ሂደት ሰርቲፋይ መሆን ይጠበቅባቸዋል። በሁለቱም ቋንቋዎች በእንግሊዝኛ ቋንቋ ተውት ከሆናችሁ የመረጣችሁት በእንግሊዝኛ ቋንቋ ነው የምትመሉ። ስለዚህ ዩ ሃቭ ቱ ቢ ሰርቲፋይ እንግሊሽ ላንጉጅ ፕሮፌሽንሲ ኦሬልስ ደግሞ ዶኪመንታችሁ ሰርቲፊኬታችሁን ዩኒቨርሲቲው ቴክኒካል ላንጉጆችን እያንዳንዱን ነገር ሰርቲፋይ በላንጉጅ እንደተማራችሁ የሚሆን ወረቀት ከዚህ ቀደም እንደነገርኳችሁ ወረቀት ማጻፍ ይጠበቅባችኋል ማለት ነው። ምክንያቱም ያው እንደሚታወቀው ኢትዮጵያ ላይ ኢንስትራክሽን ኦፍ ሚዲያ የትምህርቱ እንግሊዘኛ ነው። ሶ ያንን የሚገልጽ መጻፍ አለባቸው። የሚጻፍበት ምክንያቱ ደግሞ ኢትዮጵያ ኔቲቭ ስፒከር ካንትሪ አይደለችም። ሶ ኔቲቭ ስፒከር ካንትሪ ካልሆነች ደግሞ የግዴታ የቋንቋ ፕሮፌሽንሲያችሁን የሚጠይቅ ወረቀት አሚን ብቃታችሁን የሚገልጽ ወረቀት ማቅረብ አለባችሁ ማለት ነው። ሶ ከዛ አኳያ ነው የምላችሁ። ያንን ነገር ለማድረግ ደግሞ ተከፍሎ ነው ቶፍልም ሆነ አይኤልቲኤስ የሚፈተነው። ያንን ለማድረግ ኢቴክስ ታይም ማጥናት ይኖርባችኋል ምናምን ኤላር ኦፍ ቲንግ። ሶ ያ ስለሆነ ይህን ብታጽፉ ኢዚ ዌይ ነው። ሶ አሁን ወደ አፕሊኬሽኑ እንሄዳለን ማለት ነው። አፕሊኬሽኑን ስንሄድ ፎርሙን የመጀመሪያው ትሞላላችሁ። ከዛ በኋላ ፎርሙን ከሞላችሁ በኋላ ኦንላይን አፕሊኬሽን ፎርም አፕሎድ ታደርጋላችሁ ማለት ነው። ይህም ፎርሙን ከሞላችሁ በኋላ አፕሊኬሽን አፕሎድ ታደርጉታላችሁ። ኤንድ ዴን ዋት ኢዝ ዘ ሴኮንድ ስቴፕ የሚለውን ኤዱኬሽናል ባክግራውንድ ነው። ፕሊስ አፕሎድ የትራንስክሪፕታችሁን ስካን ፍሮንትና ባክ ፔጁን ስፔሻሊ ኦሪጂናል ትራንስክሪፕታችሁን ያልወሰዳችሁ ሰዎች ጋራ ነው ትንሽ ስታክ የሚፈጥረው። ዋይ ቢኮዝ ኦሪጂናል ትራንስክሪፕታችሁ አውቶራይዝ መደረግ አለበት። ዳት ሚንስ ከትምህርት ሚኒስቴር፣ ውጭ ጉዳይ ሚኒስቴር ከኋላ ትክክለኛነቱ መረጋገጥ መቻል አለበት። ፕላስ ዩኒቨርሲቲውም ከኋላ የሚመታዋል ማለት ነው። ሶ ባችለር ዲግሪ አታች ታደርጋላችሁ ሰርቲፊካችሁን፣ ኢን ኬዝ ኦፍ ቦዝ ባችለርም ማስተርስም ዲግሪ አመልካች ከሆናችሁ ማለት ነው። ቤዚክሊ ባችለር ዲግሪያችሁን ኦንሊ ነው ምታምትን የምትሉት ማለት ነው የምታመለክቱት። ዲስ ሚንስ ባችለር ዲግሪ ኖሯችሁ ሁለት ባችለር ዲግሪ ማስተርስ መማር የምትፈልጉ ከሆነ አንድኛውን የመረጣችሁን ትን ታደርጋላችሁ ማለት ነው። ከዛ ሴሌክት ያደረጋችሁትን ፕሮግራም ሴሌክት ያደረጋችሁ ፕሮግራም በተጨማሪ የእንግሊዝኛ ቋንቋ ሰርቲፊኬትን ቅድም ገልጬላችኋለሁ። ይህም ደግሞ አስፕ ያስፈልጋችኋል ማለት ነው። ሶ ሪኳየርድ የሆኑ ፖይንቶችን ዶን ሚስ አውት ፕሊዝ። ስለዚህ ዶኪመንታችሁን ሪኳየርድ ዶኪመንት አሉ። ሪኳየርድ ዶኪመንት እነማን ናቸው? ሊስት አውት አድርጓቸዋል ዩኒቨርሲቲው። ሪኳየርድ ዶክመንት ግዴታ ማስገባት አለባቸው የተባላችሁት ሊስት አውት ተደርጓል። እዚህ ላይ እንደምትመለከቱት የኦሪጂናል ዶኪመንታችሁን ነው፣ የባችለር ዲግሪያችሁን፣ ዶኪመንት ኦፍ ኤክስትራ ዶኪመንት ዳት ሚንስ ሪኮመንዴሽን ሌተር፣ ሌሎች ሰርቲፊኬቶቻችሁ ምናምን የሚመለከቱ ናቸው። አክሰፕታንስ ኢን ኢታሊያን እንግሊሽ ፍሬንች ኦር ደግሞ ስፔኒሽ ነው ሌተር ኦፍ ሪኮመንዴሽን ነው የሚቀበሉ። ሶ ሞስት ፕሮባብሊ እንግሊዝኛ ቋንቋ ነው የሚልታጽፉ የምትችሉት። እሱን ግዴታ ማድረግ ይጠበቅባቸዋል። ዩኒቨርሲቲ ሰርቲፊኬት ኢትስ ማንዳቶሪ፣ አካደሚክ ትራንስክሪፕት ኢትስ ማንዳቶሪ፣ ከሪክለም ቪቴ ወይም ሲቪኤ ደግሞ ኢትስ ማንዳቶሪ። ከሪክለም ቪቴ ጂፒኤ ስታተሳችሁን የሚገልጸውን ማንዳቶር ነው ማለት ነው። ሲቪያችሁን ጂፒኤችሁን የሚገልጸውን ላይክ እናንተ ማናችሁ የሚለውን ከሲቪ በተጨማሪ አለ የሚጻፍ እሱ ግዴታ ነው። ሶ ፖርትፎሊዮ ማዘጋጀት ይኖርባቸዋል። ዳትስ ማንዳቶሪ ኦን ፎር አፕሊኬሽን የአግሪካልቸራል አርበን ፕላኒንግ ነው ፖሊሲ ዲዛይን ኦር ደግሞ ኤኒ ዲዛይኒንግ ፕሮግራም ተማሪዎች ፖርትፎሊዮ ማዘጋጀት አለባችሁ ማለት ነው። ፖርትፎሊዮ የምታዘጋጁት የምትማሩትን ትምህርት ቤዝ በማድረግ ነው። ዲዛይን እና ዲዛይን ላይ የሚያተኩር በመሆኑ ምክንያት ነው። ሶ ማንዳቶሪ አፍተር አድሚኒስትሬሽን ፕሮሰስ የሚባል አለ። ያም እንግሊዝኛ ቋንቋ ነው። ከተመዘገባችሁ በኋላ ከዩኒቨርሲቲ የምታጽፉትን ኢንኬዝ ኦፍ ካላጻፋችሁ ኢትስ ማንዳቶር ስለሆነ ቀስ ብሎ ስለሚደርስ እሱን ማጻፍ ትችላላችሁ ማለት ነው። ላይክ የሚቆያችሁ ጉዳይ ስለሆነ ማለት ነው። ሶ ይሄንን በማድረግ የሚላኖ ዩኒቨርሲቲ አሚን የፖሊቴክኒኮ ሚላኖ ዩኒቨርሲቲ አፕላይ ማድረግ ትችላላችሁ ማለት ነው። አዘር ኢንፎርሜሽኖችንን ፐርሰናል ዲቴይል፣ አፕሊኬሽን ፊ ፔመንት፣ ሌሎችን በሚመለከቱ ያው ፔመንት አፕሊኬሽን ፊውን ሌሎችንም ዳውንሎድ የምታደርጉበት ፕሮግራም አለ፣ ጋይድላይን አለው። ሶ እሱንም እንደዛ አድርጋችሁ ትሞሉና ታመለክቱ ዘንድ ስንጋብዛችሁ መልካም እድል በመመኘት ጭምር ነው የሚኖራችሁ። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ቴሌግራም ቻናላችን ክፍት ነው። እሱም ሊንኩም አሚን ቪዲዮን በሚመለከት እና በሚመለከት ስለ ሌሎች ቪዲዮ ስለ ሌሎች ፕሮግራሞች ፕሊዝ እያመጣችሁ አነሰሰሪ ነገር አንዋንተድ የሆነ ነገር አንጻጻፍ። እኛ ልናወራም ልንትን ኢንፎርሜሽን ልንሰጥ የምንችለውም ስለ ጻፍ ነው ስለ ፖስት ስላደረግ ነው ጉዳይ ብቻ ነው ማለት ነው። ኮሜንት ቦክሳችን ክፍት ነው። ላይክ፣ ሰብስክራይብ እና ሼር በማድረግ አብሮነታችሁን ስለገለጻችሁልን እጅግ አድርገን እናመሰግናለን። አመልካቾች መልካም እድል።